ፕሮግራማችን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለህይወት ፕሮጀክት ተጠባባቸው ኡነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀርባብረን ይዘን የምንቀርበው ፕሮግራም ይሆናል። የዛሬው ፕሮግራም ይዘንላችሁ የቀረብነው እኔ ፍራፍ ለምትና ቬሪ መላኩ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለን። እናመሰግናለን። ይምስኪን ደግና አዛኝ አባት የሚሳሳላቸው ልጆች የጠፉበት ከውስጡ የማይጠፋ ጠባሳ ጥሎበታል። በሚያስፈራ ስሜት ገና ቦርቀው ያልጠገቡ ህፃናት ባካች እጅ ወድቀው በብር ይደራደሩባቸዋል። የሚገርሙ በገዛ ልጃቸው በአንድ ልጅ 250 ሺህ ብር፣ ሁለቱ ደግሞ አንድ ላይ ሲሆን 500 ሺህ ብር እንዲያመጡ ነበር የቤተሰቦች የተጠየቁት። እንግዲህ እነዚህ ሰዎች ያሉበትን ጭንቀት ማሰብ ነው። በጣም የሚያሳዝነው ደግሞ ድፍን 24 ሰዓት ወይንም 48 ሰዓት የሚባሉ ነገር እንኳን አልሰጧቸውም። መጀመሪያ ላይ የነገሯቸውን ሰዓት የምናውቀው ነው። ከዛ ነገ ጠዋት ምሳ ሰዓት ለአካባቢ ነው አምጡ ያሏቸው። 500 ሺህ ብር ካሽ ማን በእጁ ቤቱ አስቀምጦ ይንቀሳቀሳል? እነዚህ ሰዎች ለሊቱን ሙሉ የሚያውቁት ሰው ጋር እየደወሉ አንዱ በሚያውቀው ሌላኛው እየተባለ እንግዲህ በሰው ብር ሲሰበስቡ ነው ያደሩት። እና በጣም የሚያሳዝኑ በጣም የተጨነቁ ምስኪን ቤተሰቦች ናቸው። ግለሰቦቹም ደግሞ የፈረዱባቸው ጭካኔ ራሳችን ላይ ቢደርስ ብለን መገመት ነው። እናትና አባት በዛን ዕለት ለሰራተኛው የነገሯት ቃል ቢኖር አደራ ልጆቹን ብላ በሩን ዘግታ ከባሏ ጋር ወጡም። በሕፃናት ስርቆት የሚተዳደሩ አረመኔዎች ሊበቀሏቸው የፈለገ ሰው ወይስ የሚያውቃቸው ሰው እነዚህን ባልና ሚስት ብር ከፍላችሁ ውሰዱ ብሎ በገዛ ልጆቻቸው ይደራድራቸዋል? ስማ ሰውዬ፣ ይኸውልህ የተባልከውን ገንዘብ በሰዓቱ ማታመጣ ከሆነ እነዚህ ልጆች ድጋሚ አታያቸው። የሁለቱን ምስኪን ሕፃናት አስገራሚ፣ አሳዛኝ፣ አስፈሪና ጉድ የሚያሰኝ ታሪክ በዛሬው የስለ ህይወት ፕሮግራማችን ተከታተሉን ስንል ጋብዝናችሁ። በዚህ መንደር በወሬና ባሉባልታ እንጂ የልጅ ስርቆት ተሰምቶ አያውቅም። ዛሬ ግን የጠፉት ህፃናት ወላጆችና ጎረቤቶቻቸው ብቻ ሳይሆኑ የፖሊስ አባላት በጣም ተጨንቀዋል። በተለይ ይህችኛዋ ህፃን ያለባት የስኳር ህመም ቀን ባለፈ ቁጥር ፍርሃት ባሰም። እናትና አባት ይህችኛዋ ሴት ልጃቸው የስኳር ህመም እንዳለባት ከተረዱበት ቀን ጀምሮ በቀን ሁለት ጊዜ ጠዋትና ማታ ሚወጓት መድኃኒት ተጠንቅቀውና በሰዓቱ ነበር። ከአመቷ ጋር ተመጥኖ የሚሰጣት መድኃኒት በሰዓት ነው። ስለዚህም እናትና አባት የግዴታ ከልጅዋ አይርቁም። ጠዋት ሁሉን አስተካክላ የምትወጣው እናት በባሏ እገዛ ደስተኛ ናት። ሁለቱ ልጆች ሲያሳድጉ ትልቁ ፈተናቸው የሴቷ ልጃቸው ህመም ነበር። በተለይ ልጅነት አለና አመጋገብ ላይ ታስቸግር ነበር። ወንድሟ አልፎ አልፎ መብላት የናፈቃትን ከወላጆቻቸው ደብቆ ሲያበላት፣ እህቱ ያማራትን ትብላ ብሎ ሲሆን ፍጹም ሐኪም እንዳትበላ የከለከላትን መስጠት እንደሌለበት ባለመገንዘቡ ነበር። ታዲያ አልፎ አልፎ ግን ህፃኗ ራሷን ትስት ነበር። ምክንያቱም አመጋገቧ ተዛብቶ መመገብ የሌለባትን ስትመገብ ሲሆን፣ ወላጆቿ በተደጋጋሚ ሐኪም ቤት እሷን ይዞ መሰንበትን ለምደውታል። አጋሾቿ ታዲያ ስለ ህመሟ በአግባቡ የተረዱ አይመስሉም። ህፃኑ ወንድሟ ሄዋን መብላት የሌለባትን ብሎ የሚሟገተው ግን ታናሽ እህቱ ኤኗ እንደሚዛባ ስለተረዳ ነበር። በዚህ ሰዓት ህፃናቱ ከሞቀ ቤታቸው ተሰርቀው ከተወሰዱ 13 ሰዓት በኋላ ይህን ምግብ ብሉ ብሎ ሲሰጣቸው ወንድሟ በአግባቡ የጠየቀው ነገር ነበር። መድኃኒቷን ትወጋ ሲሆን፣ ቀጥሎም እሷ ሄዋን ከበላች ያማታል የሚል ነበር። እኚህ ግለሰቦች
አርፋችሁ ብሉ ብለው በሩን ዘግተውባቸው ሄዱ። በሌላ በኩል የጠፋባቸው ወላጆች ስለ ልጆቻቸው የሰሙት በስልክ ሲሆን የነገረቻቸው ደግሞ ወራጃቸው የሆነችው ጎረቤታቸው ነበረች። ጎረቤታቸው ይህች ግለሰብ ትዕግስት ትባላለች። ትዕግስትና ቢንያም ባልና ሚስት ሲሆኑ ከልጆቹ እናትና አባት ጋር ተግባብተው ተዋደውና ተቀራርበው ብዙ ደስታን አሳልፈዋል። ዛሬ ግን መራራቁን ዜና ለወላጆቻቸው በስልክ ስትነግራቸው ፈራ ተባብላ ነበር። የህፃናቱ አደራ ተሰጥቷት የነበረችው ሰራተኛ በድንጋጤ ህፃናቱን ፈልጋ ቤቱን አስሳና ተጣርታ ስታጣቸው የገቡበት ሲጠፋት ግራ ተጋባች። አስተኝታቸው ከነበረበት ቦታ ምን ወሰዳቸው? አስተኝታቸው ስራ ለመስራት ከሄደች ከአንድ ሰዓት ባልበለጠ ጊዜ ተመለሳ ስትመጣ ልጆቹ የሉም። ፍራትና ጥርጣሬ የገባት ግን የሳሎኑ መውጫ በር ወለል ብሎ ተከፍቶ ስታየው ሲሆን ቀጥሎ የውጭ በር ተከፍቷል። ታዲያ የዛን ጊዜ ህፃናቱ በፍጹም በሩን ከፍተው እንደማይወጡ የተረዳችው የቤት ሰራተኛ ምንም ሳይሆን ጎረቤቷን ትዕግስትን እየፈራች እየተብረከረከችና እየተንቀጠቀጠች ነገረቻት። ከዛ በኋላ አረጋግታ በመንደሩ ሁሉ ከሁለት ሰዓት በላይ ሲፈልጓቸው በየቤቱ በየሱቁና በቻሉት ቦታ ሁሉ ሲመላለሱ ቆይ በኋላ ግን ተስፋ ሲቆርጡ ነበር ትዕግስት በያሉበት ቦታ ለቤተሰቦቻቸው ደውላ ያሳወቀቻቸው። ከዛ ቀጥሎ ግን እናትና አባት እቤትና በሰፈሩ ህፃናቱን ስላላገኙ ለፖሊስ ወዲያውኑ አሳወቁ። ፖሊስ ጥቆማው ከደረሰው የትንሽዋ ልጅ መድኃኒት እቤት ነው። ሰዓታት ባለፉ ቁጥር ህፃኗ ህይወቷ አደጋ ላይ ነው። ግራ ተጋቡ። ነገር ግን ቤተሰቦቿ ጥቆማ ከሰጡ በኋላ ለዋና መርማሪው ደውለው ያሳወቁት አስገራሚው ነገር ሰርቀው የወሰዱት ግለሰቦች 500 ሺህ ብር ከፍለው ሁለቱን ህፃናት ወሰዱ ያሏቸው መሆኑን ሲረዳ ነበር። ፖሊስ ከ30 ደቂቃ ባልሞላ ምርመራ ግን የደወለበት ስልክ የተሰረቀ ሲም ካርድ እንደሆነ ነበር። ፖሊስ አሁን የተረዳው የህፃናቱ አባት በቅርቡ ታናሽ እህቱ 600 ሺህ ብር ከአውሮፓ ልካለት የነበረ ሲሆን ላሰበው አዲስ ስራ እንዲረዳው ብላ የላከችው ታናሽ እህቱ በሴቷ ህፃን ህመም የሚሰቃዩትን ብቻ ሳይሆን ለህክምና የሚያወጡትን ብር ጭምር ስለምትረዳ ነበር። ፖሊስ ከስዊድን ሀገር ስለተላከላቸው 600 ሺህ ብር እያወቁ ግለሰቦችን ስም ዝርዝር ጻፉ ተብለው ባልና ሚስቱ መጻፍ ጀመሩ። ያ በኩል በተዘጋ ቤት የሚካሄደውን ያልተረዱት ህፃናት በፍርሃት ተውጧል። ጥሩ ነገር እንደማይገጥማቸው ቢረዱም ፍርሃት ውስጥ ሆነው ቢሸማቀቁም ታላቅ ወንድም እህቱን በቻለው መንገድ ሁሉ ይጠብቃታል፣ እንዳትፈራ ይንከባከባታል። ህፃኗ ግን አሁን መድኃኒቷን መወጋት ከነበረባት 10 ሰዓት አልፏል። ላብ እያጠመቃት ነው። በዛ ላይ መመገብ የሌለባትን ተመግባለች። ህፃኗ የጤናዋ ሁኔታ ያስጨነቀው ወንድሟ ይጠራል፣ በሩን ይመታል። ሊረዳው ያልፈለገው ስግብግቡ ግለሰብ ግን በሩን ከፍቶ ህፃናቱን ካሽቀነጠረ በኋላ አርፈተኛ ብሎ አስጠንቅቆት ሄደም። በነጋታው ወንድሟ የፈራው ደርሶ ህፃኗ በጸናታማ በኃይል ተዳከመች። አሁንም በዚህ ሁኔታ ያዩዋት አረመኔዎች፣ ለገንዘብ የሮጡት በጭካኔ ልባቸው የደነደነው ግለሰቦች ህፃኑን ሊያዳምጡት አልቻሉም። ህፃኑ ወንድም ግን እህቱን እያጽናናት ቃል ይገባላት ነበር። በተመሳሳይ ጭንቀት ስሜት ውስጥ ሆነው ከቤተሰቦቻቸው ጋር ህፃናቱን እየፈለገ ያለው ፖሊስ ስራውን በራሱ የምርመራና የክትትል ቴክኒክ ቀጠለ። ፖሊስ ከወላጆቻቸው ባገኙት መረጃ መነሻ በማድረግ
በፍጥነት ለህፃናቱ በትጋት ሲሰራ ሰዓታት በፍጥነት ወደ ቀና ሲቀየሩና የነጋና የመሸ ሲመጣ ባይል ችግር የሆነባቸው ግለሰቦች ህፃናቱ ወላጆቻቸው በስልክ ህፃናቱን ሰርቀው ከወሰዱት አለመኔዎች ጋር በብር መደራደር ከጀመሩ ደቂቃ ጀምሮ ፍጥነታቸው ብቻ ሳይሆን ስልክ ቁጥራቸውን እየቀያየሩ የሚደውሉት ተጠርጣሪዎቹ ግለሰቦች ተሰርቆ በተገኘ ሲም ካርድ ቁጥር ስለሚደውሉ ፖሊስ በስልክ ለመከታተል አታካች ነበር። አባት በየቦታው እየዞረ በስልክ እየደወለ በፍጥነት ብር መሰብሰብ የጀመረው ግራ ተጋብቶ የሚያደርገው ጠፍቶት ሲሆን በመጀመሪያዎቹ ሰዓታት ለፖሊስ ሲያሳውቅ በሙሉ ልቡ ፖሊስን አምኖ ነበር። ከሰዓታት በኋላ ግን ከፖሊስ መረጃ ሸሽጎ ይልቁንም በራሱ ገንዘቡን ሰጥቶ ጻናት ልጆቹን ለመቀበል ስለወሰነ ገንዘብ መሰብሰቡን በፍጥነት ቀጠለ። በአንድ ጻን 250 ሺህ ብር እንዲከፈል የጠየቀው አባት በአጠቃላይ 500 ሺህ ብር እንዲሞላለት ሲሯሯጥ ደውሎ ብር እየጠየቃቸው አብዛኞቹ ሰዎች ለፖሊስ አሳውቅ ብለው ሲመክሩት ይበሳጭ ነበር። አባት ሩጫውን ቀጠለ። ፖሊስን እየዋሸ ከግለሰቦቹ ጋር መደራደሩን ቀጠለ። አባት ህፃናቱ ከቤት ከተወሰዱ ከሶስት ቀን በኋላ የተባለው ብር ሞልቶለት የተባለበት ቦታ ለማድረስ በመኪና ውስጥ ገብቶ የሚጓዘው ከሚስቱ ጋር ከጎረቤቶቹ ባልና ሚስት የሆኑት ትዕግስትና ቢንያም ጋር ቢሆንም አራቱም በመኪና ውስጥ ሆነው የሚጓዙት ግለሰቦች አስተሳሰብ፣ ግምትና ጭንቀት ብሩን አስረክበው ህፃናቱን ተረክበው ለመመለስ ነበር። ጉዞ ቀጠለ። በስልክ በተሰጣቸው ትዕዛዝ መሰረት ከመኖሪያ ቤታቸው ተነስተው 41 ኪሎ ሜትር ተጓዙ። በስልክ ይተባበቃሉ። አሁን በተለይ እናትና አባት በእነሱ ግምት ምኞት ህፃናቱ በቅፋቸው ያስገባሉ። በናፍቆት፣ በፍርሃት፣ በጭንቀትና በጉጉት ውስጥ ያሉት ወላጆች ያላወቁት ግን ሴት ልጃቸው ህይወቷ ማለፉን ነው። ህፃናቱ መድኃኒቷን ሳትወስድና በአግባቡ ሳትመገብ ስለቆየች ከሰዓታት በፊት ህይወቷ ስላለፈ የተጠረጣሪዎቹ እቅድ ተቀየረ። ተርታሮቹ አረመኔዎቹ ግለሰቦች ባላሰቡትና ባልጠበቁት ሁኔታ የህፃኗ ህይወት ስላለፈባቸው ተጨንቀዋል። ህፃኗ በዚህ ሁኔታ አስቀምጣዋት ትንሽ ወንድ ልጅ ግን ለብቻው አቆይቶታል። እቅዳቸው ከሽፎ ወደ አዲስ ሌላ የማይጠበቅ እቅድ ሲገቡ ግን የግፍ ጥግ ደርሰው ጭካኔያቸው ተባብሶ በሰው ልጅ አእምሮ የማይታሰበውን ለመፈጸም ተስማሙ። ወንድሟንም ገለው የህፃናቱን ሰዋራ ቦታ ለመቅበር ከተስማሙ በኋላ ግን በተስፋ የሚጠብቋቸውና የሚጓጉት ቤተሰቦቻቸው ሁኔታ ግን የሚከታተላቸው ፖሊስ እንዳለ ዘንግተው ግድ አልሰጣቸውም። በእርግጥ በተለይ ለፖሊስ መረጃ በተከታታይ እየሰጠ የነበረው አባት አሁን ያለበትን ሁኔታ ለፖሊስ ያልተናገረው ተጠርጣሪዎቹ ስላስፈራሩ ሲሆን በሚስቱ ብቻ ሳይሆን ከጎረቤቶቹ ትዕግስትና ቢንያም ጭምር ጫና የተደረገው ባል ከፖሊስ መረጃ ደብቆ ከግለሰቦቹ ጋር ሲደራደር በእርግጥ ለፖሊስ ስራ መሳለጥ እንቅፋት መፍጠሩ ግልጽ ነበር። ፖሊስ ይህንን አካሄድ በአግባቡ ይረዳል። ነገር ግን በሁሉም ያልተረጋጋ አካሄድ መሃል ህይወቷን ያጣችው ህፃን ሴት ልጅ ብቻ ሳትሆን በቀጣዩ ሰዓታት ወንድ ህፃን ምን ይደርስበት ይሆን የሁሉም ጥያቄ ነው። አባትየው ይህን ነገር አላወቀም ነበረ። ፖሊስ ግን በድብቅ ይከታተል ነበረ እኚህም ቤተሰብ። ምክንያቱም የተጎዳ ቤተሰብ ወይንም ደግሞ የተበዳይ ቤተሰብ በፖሊስ ዘንድ ተብሎ የሚታሰበው አንዳንድ ጊዜ በድብቅ ሊሄዱ ይችላሉ፣ በብር ሊደራደሩ ይችላሉ ከነዚህ ከሌባዎች ጋር፣ ከፖሊስ ደግሞ መረጃ ሊደብቁ ይችላሉ የሚል
ስጋትና ፍርሃት አለ። ስለዚህ ፖሊስ በድብቅ ሌላኛው ስራው ምን ነበር? እኚህን ቤተሰቦች መከታተል ነበር። ስለ ወንጀሉ ከመከታተል ባሻገር እኚህን ቤተሰቦች ደግሞ ይከታተላቸው ነበር ማለት ነው። ህፃኗ ሴት ከመቶሽ በኋላ ግን ተጠርጣሪዎቹ አንድ ሌላ እድል ለመሞከር አስበው አባትየው ደወሉ። በታዘዘው መሰረት ልጆቹን እናገናኛለን ብለው ያሰቡት ወላጆች ከጎረቤቶቻቸው ጋር ተማክረው ሌላ ቀጠሮ ያዙ። ሁኔታው ግን ባሰቡት እንደማይሄድ የተረዳው አባት ተስፋ ቆርጦ ባዶ እጁን ድጋሚ ተመለሰ። ለሰዎቹ ግን አቅፈው ያስቀመጡት አስክሬን መሽተት መጀመሩ አስጨነቃቸው። አባትየው እንግዲህ ዛንቀን በመጨረሻ ምንድነው ተስፋን ይቆረጠው? ምክንያቱም ሰዎቹ ማሾፍ ጀመሩ። አንዴ ገንዘብ ጨምርልኝ ይሉታል። እሱ በተባለው ቦታ እየጠበቃቸው አንዴ ቦታ ይቀይራሉ። በሌላ ጊዜ ደውለውም አይሆን ነገር ያሰሙታል። በዛው ቀን ላይ ማለት ነው፣ በዛው ሰዓት ላይ። ስለዚህ አባትየው ተስፋ ቆረጠ። በመጨረሻ ወደ ቤቱ ነው የተመለሰው። ግለሰቦቹ አቅፎ ያስቀመጡት ሬሳ መሽተት እንደጀመረ የተረዱት በኋላም በስተመጨረሻ ተስፋ የቆረጡበትና የጭካኔ ውሳኔያቸውን እንዲወስኑ ያደረገ የስልክ ጥሪ ደረሳቸው። ፖሊስ ሊደርስባቸው እንደሆነ መረጃው የደረሰባቸው ግለሰቦች አረመኔ ድርጊታቸውን ለመፈጸም ወሰኑ። አባትየው አንዳንድ ጊዜ በህይወታችን ውስጥ መናገር ወይንም ደግሞ ማውራት የሌለብን ቦታ ላይ ምን ደርሰበት ሁኔታ አለና አባት በእንደዚህ አይነት ሁኔታ ውስጥ ነው ያለው። የሚያደርገውን ነገር ለሚስቱ እንኳን መናገር ባልደፈረበት ሁኔታ አልፎ ግን ለጎረቤት ለጓደኛው ነገረው ማለት ነው። ጓደኛው ደግሞ የሰራውን በደልና ግፍ ስለሚያቅ ጥፋቱን ስለሚያቅ ወንጀሉን ስለሚያቅ አባትየው ምንድነው ያለው? እየማለ በብስጭት በእልህ በንዴት የሚፈልጉትን ነገር ሊያገኙ ይችላሉ፣ ነገር ግን በፖሊስ አስይዛቸዋለሁኝ፣ ልጆቼ ብቻ እጄ ይግቡ የሚል ዛቻ ለጎረቤቱ ነግሮታል ማለት ነው። እና ወዲያውኑ ለግብረ አበሮቹ ነው የደወለው። ይህ ጎረቤት ባል ለሚስቱ እንኳን ያልነገረውን ነገር ነው አልፎ ለጎረቤቱ የነገረው ማለት ነው። ከዚህ በኋላ ነበር እንግዲህ አሳዛኙ ነገር የተፈጠረው። ምንድን ነው እነዚህ ሰዎች ያሰቡት ነገር እንደማይሳካ ገብቷቸዋል። ስለዚህ ቀጥሎ ያው ምንም ሊያደርጓቸው አይችሉም። አንደኛ ብስጭት አለ፣ ገንዘቡን አላገኙም። ሁለተኛ ደግሞ መያዝ ያስይዘናል ብለው በጣም ነው የፈሩት አባትየው። ስለዚህ ከዛ ግቢ ማውጣትም አልቻሉም። ያሰቡት ነገር አልተሳካላቸውም። ስለዚህ እጅግ በጣም አሳዛኝ በሆነ ሁኔታ ህፃናቱ ላይ እንግዲህ ጭካኔ ነው የፈረዱባቸው። ህፃናቱ ሰዋራ ቦታ ከቀበሩ በኋላ ምንም እንዳልተፈጠረ ህይወታቸውን የቀጠለው ግለሰቦቹ ዛሬ በራቸው ተንኳክቶ ፖሊስ ሲመጣና ወደ ጣቢያ ሲቀርቡ ግን በተራቸው ጭንቅ ውስጥ ወደቁ። ፖሊስ በራሱ የምርመራ ቴክኒክ የደረሰባቸው በረቀቀ ቴክኖሎጂ ተጠቅሞ ሲሆን እነሱ እጅ ህፃናቱ እንዳሉ እንጂ እንደተቀበሩባቸው አልገመቱም። ምርመራው ሲቀጥል ግን እውነታውን የተረዳው ፖሊስ አሳዛኙን መርዶ ለወላጆቻቸው ነገረ። ጉድና ጅራት እንዲሉ ግን ትልቁ ሌላኛው ሐዘን የተፈጠረው ከዛሬዎቹ ተጠርጣሪዎች ጋር ሆነው ለዚህ ሁሉ ጣጣ ያደረሳቸው የገዛ ጎረቤቶቻቸው መሆናቸውን አሁን ባልና ሚስቱ ከፖሊስ ሲሰሙ ሌላ መርዶ፣ ሌላ ሐዘን፣ ሌላ ቁጭት ፈጠረ። የሁሉም ነገር ፍጻሜ ግን የተጀመረው እንዲህ ነበር። ባልና ሚስቱ በአንድ ቀን ከስምንት ወር በፊት ደስታቸውን ያጋራቸው ለአብሮ አደግ ብቻ ሳይሆን ለዘመናት ጓደኛቸው የሆኑት ትዕግስትና ቢንያም በዚህ መልኩ ነበር። ሚስት አራቱም ተቀምጠው ሲጫወቱ በማል ኮንዶሚኒየም ሱቅ እንዲገዙ የባል ወንድም ከውጭ ብር እንደላከላቸው ገልጻ ብሩ ተከፍሎ እንዲመጣ ነግራ አሁን ግን ሱቁን ለመግዛት እንዲያግዛቸው እርዳታ ስትጠይቅ በደስታ ነበር። በለቱ ደስታቸውን ተካፍለው ወደ ቤታቸው የሄዱት ባልና ሚስት ግን ከዛ ቀን በኋላ ነበር ምን ያክል የብር መጠን እጃቸው እንዳለ አረጋግጠው ወደ አረመኔ ተግባራቸው ለመግባት የወሰኑት። ቢንያም ከሀያ ዓመታት በላይ ጓደኛቸውና ጎረቤቱ የሆነውን የልጆቹን አባት ዛሬ እጁ የገባውን ብር ለመቀማት ከትዕግስት ጋር ተማክሮ ከወሰነ በኋላ ግን ብዙም ሳይደክም ወደ እነዚህ ግለሰቦች ሄደው ሐሳቡ ተጠነሰሰ። ህፃናቱን ከቤታቸው ሰርቃ ምታመጣው ግን ትዕግስት በጥንቃቄ ስራዋን ባሰለጠኗት መሰረት የሰራችው በዚህ ሁኔታ ነበር። ህፃናቱ በተሰረቁ ቀን አገር ሰላም ብላ ምግብ አብልታ አጫውታ ያስተኛቻቸው ሰራተኛ በር ሲንኳካ ከፍታ ያስገባቻት ትዕግስት በለመዱት ሁኔታ
እቃተው ሳና ስራ ግዛት ወጣች። ትግስት የህፃናቱን መተኛትና የሰራተኛዋን ስራ መጠመድ አይታ ተሰናብታ ስትወጣ ግን ሀደቃ በኋላ መንገድ ጭራስኪል ጠብቃ ሰራተኛዋ ስራ በተጠመደችበት በሌላ በር ከፍታ ገብታ ህፃናቱ ወደ ስራዋ ቤት ከወሰደቻቸው በኋላ ግን ከሰዓታት በኋላ ልጆቹ የገቡበት ጠፋ ብላ ለወላጆቻቸው ስትናገር ቢኒያም አዛኝ መስሎ አብሮ ነበር። በለቱ ለነዚህ ግለሰቦች ህፃናቱን ካስረከቡ በኋላ ምንም እጃቸው እንደሌለበት አስመስለው ከወላጆቻቸው በኩል ልጅ እንደጠፋበት ያነቡት ያዞንባ ማንም ሳይጠራጠራቸው ሲከርሙ የህፃናቱ እናትና አባት አልተረዱም እንጂ ግለሰቦቹ ስልክ እየደወሉ ለግለሰቦቹ መረጃ እየሰጡ እንደነበር ዛሬ ደርሶበታል። ፖሊስ ይህን ሚስጥር ለባልና ሚስቱ ሲያስረዳ ሲያደርስና ወነቱን ገልጦ ሲያሳያቸው ለሁለተኛ ጊዜ ልባቸው በሐዘን ተሰበረ። አመነው ባቀረቧቸው ጎረቤቶቻቸው መካዳቸው ሳይንስ አይተው ያልጠገቧቸውን ልጆቻቸውን ሲነጠቁ ግን ማየት እጅግ አሳዛኝ ሆነ። ሁሉም አሁን በሕግ አግባብ ተገቢውን ቅጣት ያገኘ ቢሆንም እናትና አባት ግን ሐዘናቸው መሮባቸው ሰው ማመን አቅቷቸው ለአመታት ቢኖሩም ከታተለው የወለዷቸው ጻናት ግን የልጆቻቸው መታሰቢያ ሆኖላቸው በማረሚያ ቤት ወንጀለኛ ሆነው ተለያይተው ያሉት እግስትና ቢኒያም እርስ በርስ እሷ እሱን እሱ ደግሞ እሷን እየወቀሱ ቢኖሩም ለፖሊስ ሐሳብ ግን ያሳብ ወንኛ መንጭ የትግስትናት ብሎ ለማመን ተገደዋል። ሌላ በኩል ያለሃጣቷ ተጠርጥራ በማረሚያ ቤት በመርመራ ላይ ሆና የቆየችው በሰራተኛ ዛሬ ህግ በነጻ ሲያሰናብታት ተመልሳ እዛው ቤት አዳዲሶቹ ልጆች ያሳደገች ለመኖር ሳትወስን ላሳለፈችው የእስር ቤት ብትቆጭም ወነትን ተቀብላ ህይወት ቀጠለ። እንግዲህ ሁልጊዜ ከየታሪኮቻችን ምን ማራቸው ነገሮች አሉ ብለን እናስባለንና እዚህ ታሪክ ውስጥ ምን መለከታቸው እያንዳንዱ ካራክተሮች ወይንም ግለሰቦች ወይንም የታሪኩ ባለቤቶች የሆኑም ሰዎች ጭምር መሬት ላይ ስናወርደው ብዙዎቻችንን ይወክላሉ። ሀገራችንን ይወክላሉ፣ ጉርብትናችንን ይወክላሉ፣ ቤተሰባችንን ይወክላሉ፣ ብዙ ነገራችንን ይወክላሉና እዚህ ውስጥ እንደዚህ አይነት ስህተት የተፈጠረው እንግዲህ ጉርብትና ውስጥ ባለ ግንኙነት ነው። በጣም የሚገርመው ለኛ ለኢትዮጵያኖች ጉርብትናን ወይንም ጎረቤት የሚለው ነገር ስናስበው ከነተረቱ ሩቅ ካለ ቅርብ ያለ አጠገብ ጋር ያለ ጎረቤት ነው የሚባለውና እኔ ከመሻልም አልፎ ጉርብትና በጣም ወሳኝ አስፈላጊ ነገር ለሰው ልጅ ብዬ ማስበው ነገር ነው። ባይከለል ባይገደብ ብዬ ማስበው ነገር ነውና እንደዚህ ምን ተሳሳለት የሀገራችን ባህል ነው እንዲህ ቢሆን ይሻላል ምናን ብለን ምናስበው ጉርብትና እንደዚህ አይነት ደሞ የባሰና ማይጠበቅ መዘዝም ይዞብን ይመጣል። እነተም ለመናገር አንድ ጊዜ ሩክ ካለ ቅርብ ያለ ይሻላል፣ ሩክ ካለው ደሞ ቅርብ ያለው ያጠቃናል። ለብዙ ጊዜ ለውድቀታችን ምክንያት ለጥፋታችን ለክስረታችን ምክንያት የሚሆኑ ሰዎች አጠገባችን ጋር ያሉ ሰዎች በጣም የሚያቆን ሰዎች ናቸው የሚጎዱን ብለን ብዙ ጊዜ አውርተናልና እዚህ ጋር አብረው የበሉ አብረው የጠጡ አብረው የሰሩ ብዙ ነገር ያሳለፉ ሰዎች ናቸው። እንደዚህ ያደርጋሉ ብለሽ ማታስቢያቸው ሰዎች ናቸው። ነገር ግን በእነዚህ ሰዎች ደግሞ ይሄ ቤተሰብ ሊደርስበት የማይገባ በደል ሊደርስበት የማይገባ ጥቃት ነው የደረሰበት። አንድ ልጅ አይደለም ሁለት ልጅ ነው የሞተበት። እሱንም ምንም በማያገባቸው ነገር እንደገና የሰው ልጅስ ነፍስ ዋጋዋ ስንት ነው? በብር ይተመናል? አሁን በምንጠራቸው ብሮች ይተመናሉ? አይተመንም። በቃ የሰው ልጅ ነፍስ አንድ ጊዜ ላይወርድ የወጣ ነፍስ ነው። ውድ ነው በጣም ማለት በመንፈሳዊ መንገድ ብንሄድ ብዙ ዋጋ የተከፈለለት ነው የሰው ልጅ ነፍስ። እንደገና እንደ ሰውነታችንም ደግሞ ራሳችንን ከፍለን ያየንበት ነው ሰው ማለት እና ሰው የብዙ ነገር ውጤት ነው። የሚተመንም አይደለም በዚህ በዚያ ብለን የምናስተባብለውም ነገር አይደለም። ከዚህ በፊት እንደምናነሳው አንዳንድ ጊዜ ቤታቸው ቁጭ ብለው የሰው ቤት የሚኖሩ ሰዎች አሉ። ያሉት የራሳቸው ቤት ነው፣ ስጋቸው የተቀመጠው የራሳቸው ቤት ነው፣ ግን አይምሯቸው ያለው ሌላ ሰው ቤት ነው። ይበላሉ የራሳቸው ቤት፣ ይጠጣሉ፣ ይንቀሳቀሳሉ፣ ይኖራሉ ምናምን፣ ግን በድን የሆነ ኑሮ የሚኖሩ ሰዎች አሉ። እንግዲህ ምን ያህል ልባቸው የራሳቸው ኑሮ ላይ ባይሆን ነው የሰው ቤት ሄደው ብዙ ወር ጠንስሰው
ከዛ በተለመደው መንገድ ምጣድለኩስ ያለው እንጀራ ሲጋገር ገብተን ልጅ ወስደን ልጅ ደብቀን ብር ተደራድረን በጣም ግዜ ይወስዳል። ግዜ ነበራቸው ይሄንን ክፋት የሚያስቡበት። ስለዚህ እኚህ ሰዎች ቤታቸው አልነበሩ ሚኖሩ የነበሩት እነዚህ ሰዎች ቤት ነው። በጣም የሚገርመው አንዳንድ ግዜ እውነት ለመናገር የሰው ልጅ ብቻውንም አይደለም ሰይጣንም በክፉ ሐሳብ በሚያስቡ ሰዓት አብራቸው በሉ በሉ ሂዱ ሂዱ ይያለ የሚያበረታታ ሌላ ኃይል አለ እንጂ አንዳንድ ግዜኮ መጻፍም ይናገራል ኃጢያትን እንደገና ኃጢያት ሌላ ኃጢያት ይወልዳል። ኃጢያት ኃጢያትን ይወለደ ጥፋት ጥፋትን ይወለደ ነው የሚመጣውና እኚህ ሰዎች መቋመጣቸው አንድ ጥፋት ልጆችን ማገታቸው ሌላ ጥፋት እንደገና አብረውስ መፈለጋቸውስ ብር መጨመራቸውስ ሌላ ስህተት ሌላ ክህደት እንደገና ነፍስ ማጥፋት ይሄ ሁሉ በሁለት ሰዎች የተጠነሰሰ የበደል ብዛት ነው ሌላ ቤተሰብ ላይ የሚደርስ ማለት ነውና ይሄ ሁሉ ነገር ሲጨመቅ ምንድነው ብር ከመጠን በላይ መውደድ ማምለክ ህይወታችን በብር ነው በቃ የተመሰረተው ከመጠቀሚያነት አልፎ መኖር ምንችለው ኑሯችንን ምናረጋግጠው መተንፈስ ምንችለው መግባት መውጣት ምንችለው በፈጣሪ እርዳታ ሳይሆን እኛ ሰው በመሆናችን ሳይሆን በብር ብቻ ነው መኖር ምንችለው። ሰው ብር ከሌለ ማንንም ላይኖር ይችላል ማንንም ሊቀር ይችላል ጉርብትና አይደለም እህት ወንድም ዝምድና ሁሉ ነገር ሊቀር ይችላል ብለው የሚያምኑ ሰዎች አሉ። ከብዙ በኋላ ቀጥሎ የሚመጣን ብር እንደ አምላክ አንገሰውት የሚኖር ሰዎች አሉና ኃጢያት የኃጢያት ስር ነው ይላል ገንዘብ ራሱ ገንዘብን መውደድ የኃጢያት ስር ነውና የሞት ስር ነው የጥፋት ስር ነው ያው መጨረሻ ላይ ነፍሰ ገዳይ እስኪሆኑ ድረስ ደረሱ ማለት ነውና አንዳንድ ጊዜ ደጋግሜ ላወራው የምፈልገው ነገር ሁሉ ጊዜ ልክ አለን መጨረሻ አለን የሰው ልጅ አሁን እዚህ ጋር አባት በጣም ትልቁ ትንሽ አጠፋ ብዬ የማስበው ነገር በቃ ልክ አለው በልጆቹ ተፈትኗል በንብረቱ ላይ ተመቷል ስለዚህ ማንንም ሊያምንበት የማይችል ሁኔታ ላይ መሆን ነበረበት በጣም ራሱን መጠበቅ ነበረበት ብዬ አስባለሁ ማለት ነው። ና ይሄን የተፈጠረው ሌላው መሰረት ነው ሚስቲዮና ባልየው ተሳሳቱ እንበል ወይንም ደግሞ አንዳቹ የገንዘብ የሞደዳቸው በቃ ነው ያፍቀረው ይሄንን ያክል እርምጃ መጥቶ ህፃናት ላይ እስከ መጨከን ድረስ አብረው የተባበሩዋቸው ሰዎች አሉ። የመጀመሪያ ሰው አንድ ሰው ነው ይሄንን ነገር አድ ወደ አይምሮም ያመጣው ወይ ባልየው ነው ወይ ሚስቲዮ ናት እንደዚህ እናድርግ ብሎ የሚናገረው እዛ ጋር ሁለተኛው ሰው መተባበሩን ሰው እንደገና ሶስተኛ አራተኛ ሰው ህፃን እስከ መቅበር ድረስ የሚያድርስ ጭካኔ እስኪያስቡ ድረስ ከመሐከላቸው አንድ ሰው ጤነኛ አይምሮ ኖሮት የሚያስብ የለም የሚፈራ የለም ፈጣሪውን የሚፈራ ሰው የፈለገው ነገር ይሁን ግን ገንዘብ ለማግኘት ህፃናት ላይ እንዴት ይጨክናል ከመሐከላቸው የሚያስቆም ሰው አለመኖሩ በእጅግ በጣም ያሳዝናል። እንደነዚህ አይነት ሰዎች እንግዲህ እንዳየነው ከሩቅ ሳይሆን ከፊት ለፊታቸው ነው የመጡት ሰዎች የትኛውንም የሚያክል ጥንቃቄ ቢያደርጉ በርሽን ከፍቶ የመጣን ሰው በምን አይነት መንገድ ልንጠብቀው እንችላለን? ዞሮ ዞሮ ትልቁ ነገር ህጉ ነው። ህጉ አሁንም ቢሆን ተመሳሳይ አይነት ወንጀል ሲፈጽሙ የተገኙ ሰዎች የሚቀጡት ቅጣት ሌላ ሰው እንኳን ይሄንን አይነት ወንጀል ሊፈጽም ቀርቶ ሊያስበው እንዳይችል አድርጎ መሆን መቻል ነበረበት። ይሄ ወንጀል ለጆሮአችን ነው አዲስ እየሆነ የመጣ ወይንም የምንሰማው በጣም ትንሽ ነው ነገር ግን በየቦታው እየተፈጸመ ያለ እጅግ በጣም ብዙ ወላጆች ልባቸው እየተሰበረ ህይወታቸው ማንነታቸው እያጡ ተስፋ እየቆረጡ ብዙ ጉዳት ውስጥ ያሉበት ሁኔታ ነው ያለው። ግለሰቦቹ እርግጥ ተይዘው ተፈርዶባቸው ማረሚያ ቤት ውስጥ ይገኛሉ ግን ለነዚህ ሰዎች ምናቸው ነው ለነዚህ ማንና ሚስት ማንነታቸውን አሳጥቷቸው ነው ይሄዱት። ስለዚህ ተመሳሳይ አይነት ድርጊት ሌላ ሰው እንዳያስብ በህፃናት ላይ የሚፈጸም ወንጀል ያው ለገንዘብ ተብሎ እጅግ በጣም ካይምሮ በላይ ስለሚሆን ህጉ ነው መስተካከል ያለበት ቅጣቱ ነው መጥበቅ ያለበት። ከዛ ውጪ እንደነዚህ በሚያሳዝኑ እናትና አባት ቤታቸው ድረስ ሰራተኛ ሳይተባበር የተሰረቀባቸው ሰዎች አሉ እንግዲህ በማመናቸው የተገዱ ነገር ግን አንዳንድ ወላጆች ደግሞ ልጆቻቸውን በየመንገዱ ሲሄዱ እንመለከታለን ያለ ጥበቃ ያለ ወላጅ ሱቅ የሚላኩ ልጆች አሉ አይላኩ አይደለም ወላጅ የራሱ የሆነ ያስተዳደግ ዘይቤ ያለው ነገር ግን ወላጆች አሁንም ጥንቃቄ ማድረግ አለባቸው። በጣም ብዙ ርቀት የአራት የአምስት ዓመት ልጆች ሲላኩ እንመለከታለን ከዛም አልፎ ደግሞ ሴት ልጆች በተለይ 11 12 ዓመታቸው ሆኖ ብዙ ቦታ
በቸልተኝነት እንደ ድሮ መስሎት ሰው የሚሄዱበት የሚላኩበት ሁኔታ አለና ልጆቻችንን በተቻለን መጠን ከአይናችን እንዲርቁ ባናደርግ፣ ጥለናቸው ስንሄድ ደግሞ ስራ አለ፣ ህይወት አለ፣ በጣም በርካታ ነገር አለ። የኛ ማህበረሰብ ያነኗል ዘይቤ በጣም ደስ የሚለው አንደኛው የሚጠቅመን ነገር ምንድነው? መታየት እንችላለን። ያንቺ ልጆች እኔ መጠበቅ እችላለሁ፣ የኔ ልጆች ጊዜ አለን ወይንም ደግሞ መንገድ አለን። እንደሌላው ሀገር ዝግትግት ያለ ነገር አይደለም። ስለዚህ በዛ መንገድ ልጆቻችንን ብንተያይ ይህንን ወንጀል መታደግ እንችላለን። ስለዚህ የኛ ኃላፊነት ልጆቻችንን መጠበቅ ይሆናል። ህጉ ደግሞ በተቻለው መጠን በተለይ በህፃናት ላይ ጠበቅ ቢል መልካም ነው። አለበለዚያ ይህንን ወንጀል ለማስቆም አይቻልም፣ እንደውም እየባሰበት የሚሄድ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቻው።